ኢትዮጵያ በውስጥና በውጭ ኃይሎች እየደረሱባት ካሉ ፈታኝ ሁኔታዎች ተወጣ ዘንድ ኢትዮጵያውያንና ትውልደ ኢትዮጵያውያን አሁንም የደጀንነት ተግባራቸውን አጠናክረው ቀጥለዋል። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤትም ለመከላከያ ሰራዊትና ለተፈናቃዮች በተለያዩ ግንባሮች ድጋፎችን እያደረገ ይገኛል። ምክር ቤቱ አሁንም ይህንኑ ተግባር በማጠናከር ከተለያዩ አጋር አካላት ጋር በመሆን በአፋር ክልል ለሰራዊቱና ለተፈናቃይ ወገኖች በአይነት ከ6 ሚሊዮን ብር በላይ ግምት ያለው ድጋፍ ለማድረግ ጉዞ መጀመሩን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሼህ ሱልጣን አማን ኤባ ተናግረዋል። አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት መሪነት ከአዲስ አበባ ሃይማኖት ተቋማት ሁሉ ጋራ ወደ አፋር እየተጓዝን ነው የምንገኘው። የተገኘው እርዳታ 150 በሬዎች፣ 300 ፍየሎች፣ 600 ካርቶን ብስኩት እቃዎች እና እነዚህ ነገሮች ነው ይዘን እየተጓዝን ያለ ነው። በጥቅል ዋጋው ወደ 6 ሚሊዮን በላይ ይሆናል ተብሎ ይገመታል። ኢትዮጵያ ነጻነቷን አስከብራ የኖረች ሀገር መሆኗን የተናገሩትና በሽኝትና ተፈናቃይ ወገኖች የስጦታ ርክክብ ስነ ስርዓት ላይ የተገኙት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ፐብሊክ ሰርቪስ ቢሮ ኃላፊ ወይዘሮ ሂክማ ሀይረዲን ለመከላከያ ሰራዊትና ለተፈናቃይ ወገኖች የሚደረገው ሁለንተናዊ የደጀንነት ተግባር አሁንም ተጠናክሮ ሊቀጥል ይገባል ብለዋል። መከላከያችንን ደግሞ በተለያዩ ነገሮች የመደገፍ ስራ በሁሉም የሀገሪቷ ጫፍ እየተካሄደ ቢሆንም ይበልጥ ደግሞ የአዲስ አበባ ከሁሉም የላቀ ሀገር መፍረስ እንደሌለበት ለሀገር ደጀን የሆነ ህብረተሰብ ክፍል እና በተለያየ ጊዜ ድጋፍ እያደረገ ያለ ነው። ስለዚህ በዚህ ሂደት ውስጥ ደግሞ ደጀነን አለን እንደግፋለን ብለን ሁላችንም እናንተም እያደረጋችሁ ያለው አስተዋጽኦ ተጠናክሮ መቀጠል አለበት። ኢትዮጵያ ታሸንፋለች ብቻ ሳይሆን ኢትዮጵያ ለአፍሪካ ተምሳሌ ትሆናለች። ለአፍሪካ ብቻ ሳይሆን ለዓለም ተምሳሌ ትሆናለች። እኛ ኢትዮጵያውያን እስከዛሬም ነጻነትን እንጂ ባርነትን የማንቀበል ህዝቦች ነን። እኛ እያለን ወገኖቻችን አይራቡም በሚል ሀሳብም ከተለያዩ አካባቢዎች ተፈናቅለው አዲስ አበባ ከተማ ለሚገኙ ዜጎች ለአንድ ወር የሚሆን 1.2 ሚሊዮን ብር ግምት ያለው የምግብ ፍጆታ ድጋፍ ስለመደረጉም ተገልጿል። ሰዎች በረሃብ እንዳይቸገሩ፣ እንዳይጠሙ ቢያንስ የለመድነውን ስራ እንስራ የሚል እንቅስቃሴ አድርገናል። ቤት ለቤት መዘየር አለብን ወይም ደግሞ ቤት ለቤት እየሄድን የአንድ ወር አስቤዛ እስቲ መስጠት እንጀምር ብለን ሙከራ አደረግን። ዛሬ ከሚሰጠው 200 ጋር ኦልሞስት 600 አባወራ፣ አሁን እኛ ሀሳባችን 1000 አባወራ ላይ እና 500 ላጤ ላይ መድረስ ነው። 600 አባወራና 101 ላጤዎች ላይ ለመድረስ ችለናል። ይሄ የዚህ ብቻ የእንትኑ 1.2 ሚሊዮን ብር ነው የሚመጣው። በጥቅሉ እስካሁን ድረስ ያደረግነው የአፋሩን ጨምሮ ያደረግነው ድጋፍ በገንዘብ ሲሰላ ከ20 ሚሊዮን ብር በላይ የሚሆን ነው። አፋርና አማራ ክልል ላይ በተለይም በጦሩ ምክንያት ቀያቸውን ለቀው ንብረታቸውን ትተው የተፈናቀሉ ወንድሞች እህቶች አሉ። ለነዚህ ለወንድሞች እህቶቻችን የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ከዛውያ ቲቪ እና ከተዓውን መረዳጃ ድርጅት እና ከዚህ ከተውፊቅ መስጊድ ጋራ በመተባበር 200 የሆኑ አባወራዎች አስቤዛ አከፋፍለናል። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት በቀጣይም በተለያዩ አካባቢዎች ለተፈናቃዮችና ለሀገር መከላከያ ሰራዊት የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ለማወቅ ተችሏል።